የተለያዩ የዓለም ሀገራት የጋብቻ ቀሚሶች እንደየሀገራቱ ባህልና አኗኗር የሚለያዩ ሲሆን ዛሬ ባለማችን ካሉ ሀገራት የመረጥናቸውን የጋብቻ ቀሚሶች እናስቃኛችኋለን። ይህ የሰርግ ልብስ ለኢንዶኔዥያዋ ሚናንካባው እጅግ ብዙ ባህል ያለው ባጁ ኩሩንግ እየተባለ የሚጠራ የሙሽራ ቀሚስ ነው። በሚናንካባው ማህበረሰብ የጋብቻ ልብሶች የሚዘጋጁት ከባለ 3 ቀለማት ጨርቅ ነው። እነዚህም ጥቁር፣ ቀይና ቢጫ ናቸው። በዚህ ማህበረሰብ ጥቁር ምድርን የሚወክል ሲሆን ማለቂያ የሌለው ጥሩ ጊዜ ሲያሳይ፣ ቀይ ደግሞ የፍቅርና የመተሳሰብ ተምሳሌት ነው። በመጨረሻም ቢጫ የህግና የሥርዓት ማሳያ ተደርጎ ይወሰዳል። ባጁ ኩሩንግ የተሰኘው የጋብቻ ቀሚስ እጅግ ቀለል ያለና ከጉልበት በላይ የሚያርፍ ነው። ይህን ቀሚስ ለመስራት አብዛኛው ማቴሪያል ለማዘጋጀት ማሽን መጠቀም የማይቻል በመሆኑ እጅን መጠቀም ይግድ ይሆናል። ይህ ደግሞ በሙሽሪት ራስ ላይ የሚደፋው ስቲያንግ የተሰኘ ጌጥ ነው። ይህም ሙሽሪት ከጋብቻ በኋላ ስለሚኖራት ኃላፊነት የሚያሳይ ነው። የማበረሰብ በሴቷ የጋብቻ ቀሚስ ላይ የሚጠቀማቸው ያንዳንዱ ጌጦች እጅግ ብዙ ትርጉሞችን ይዘዋል። ከወደ ኦክሎሆማ አሜሪካ ደግሞ የሙሽሪት ቀሚሶች ባለ ብዙ መስመሮችና ከበስተግራቸው በኩል ያሉት ከርቦች ተራሮችን የሚወክሉ ናቸው። ከታች ያሉት ትንንሽ ብረቶች ደግሞ ክፉ መንፈሶችን ለማባረር ታስበው የሚዘጋጁ ናቸው። ከቆዳ የሚዘጋጁት የሙሽሪት ልብሶች የግድ ነጭ መሆን ሲኖርባቸው በላያቸው ላይም ለማስጌጫ የሚጠቀሟቸው ጌጣጌጦች ከጥቁር፣ ቢጫ፣ ቀይና ነጭ የሚዘጋጁ መሆናቸው የግድ ነው። የእነዚህ ቀለሞች ምሳሌነት በተለያዩ የዓለም ሀገራት ያሉትን የተለያዩ ሰዎች የሚወክሉ ናቸው። በዚህ መልኩ የሚዘጋጀው የሙሽሪት ቀሚስ ወደ 10,000 የአሜሪካን ዶላር ያወጣል። ወደ ቱኒዚያ ደግሞ ከቅድማያቶቻቸው እንደተዋሱት የሚነገርለት የጋብቻ ቀሚስ ከሙሽሪት የሂና ስነ ስርዓት ጀምሮ የሚለበስ ሲሆን በዋናው የሰርጓ ስነ ስርዓት ቀን ላይ ኮፍያና በኮፍያው ላይ ፕሪንሺክ የተባለ ጌጥ ይደረብበታል። በመጨረሻም ካትማራ የተሰኘ ጌጥ በሙሽሪት ፊት ላይ ይሸፈናል። ይህን ቀሚስ ለማዘጋጀት 2 ቀለማትን ብቻ መጠቀም የሚቻል ሲሆን እነሱም አረንጓዴና ቢጫ ናቸው። አረንጓዴ ህይወትን ሲያመለክት፣ ቢጫ ደግሞ ቁስን በተለይም ደግሞ ገንዘብን ይወክላል። ልብሶቹ በአብዛኛው የሚጌጡት ከወርቅ፣ ከብርና ከአብለጭላጭ ሽቦዎች ነው። ይህ ደግሞ እጅግ ውድና ክብደቱ እስከ 10 ኪሎ ግራም የሚጠጋ እንዲሆን ያደርገዋል። በመሆኑም እነዚህን ቀሚሶች ለማዘጋጀት ከ5 እስከ 6 ወራትን መጠቀም የግድ ይሆናል። ምዕራብ አፍሪካዊቷ ሀገር ወደ ሆነችው ጋና ስናመራ ደግሞ ኬንት የተሰኘ ጥንታዊ የሙሽራ ልብስ እናገኛለን። ኬንት በመላው ሀገሪቱ እጅግ የተወደደና በብዙ ጋናውያን ጥንዶች የሰርግ ስነ ስርዓት ያደመቀ ልብስ ነው። በቀደመው ዘመን ኬንት የሚዘጋጀው ከሲልክ ብቻ እንደነበርና ዛሬ ደግሞ ከጥጥና ከሌሎችም ጨርቆች መሰራት እንደተጀመረ አዘጋጆቹ ይናገራሉ። እነዚህ ደግሞ ከሌሎች ቅድም ካየናቸው የጋብቻ ቀሚሶች ለየት የሚያደርጋቸው የቀለማቱና የዲዛይኑ ምርጫ በሙሽሮች ላይ ተመሰረተ ነው። እንግዲህ ተመልካቾች አሁን ደግሞ ዞር እያለን በመዲናችን አዲስ አበባ የሚገኙ የቬሎ ልብሶች ዋጋቸው ስንት ነው፣ የሙሽሮችስ ምርጫ ምን ይመስላል የሚለውን የምናስቃኛችሁ ነው የሚሆነው። እንግዲህ ስለ ሙሽራ ቀሚስ ስናስብ የቬሎ ክራይ በቅድሚያ ወደ አይምሯችን የሚመጣ ነገር ነው። ነገር ግን እዚሁ አዲስ አበባ የሙሽራ ቀሚሶች እየተሰሩ እንደሆነ ሰምተናል። ይህንንም የምናስቃኛችሁ ነው የሚሆነው። አብራችሁን ቆዩ። ጊዜው ደርሶ ይሄው አሁን ነው ላገባሽ
እንኳን ደህና መጣሽ። እሺ እኔ ሄላትስ ፈይ ባላለሁኝ የቆንጆ ዌዲንግ ዞን ባለቤት ነኝ። እንግዲህ ዛሬ ወደ ስቃችን ስለመጣሽ በጣም ደስ ብሎናል። በድጋሚ እንኳን ደህና መጣሽ። ያው እንግዲህ ጥር እንደምታወቀው የሰርግ ጊዜ ነውና የተለያዩ አይነት ቬሎች አሉን። ሲንደሬላ የተለያዩ አይነት ቀሚሶች አሉ። በጀሙሉም በፓካውት በስፓጌቲ የተለያዩ አይነት እንዲሁም ደግሞ መርሚዶች አሉ። የሼፕ ሆኖ ዲታቸብል ያላቸውም እንዲሁም አንዳንዴ ደግሞ ሙሽሮች ቀለል ብለው መታየት ስለሚፈልጉ በጣም ሲምፕል የሆኑም ደግሞ መርሚድ ድሬሶች አሉ። ለኬክ ሰዓት እንዲሁም ለመስክም አንዳንዴ ጊዜ በጣም ሲምፕል ነገር ስለሚፈልግ አንዳንድ ሰው እንደሱ መሆን የሚችሉ ደግሞ ብዙ አይነት አማራጭ ያላቸው ቀሚሶች አሉ ስቃችን ውስጥ። ብዙ ጊዜ ደግሞ አሁን ላይ የከለር ቬሎች እየተለመዱ ስለሆኑ ለመስክ ለብራይዳል ሻወር አይነት ኤቨንቶች የሚሆኑ የተለያዩ ቀሚሶች አሉ ማለት ነው። በትንሹ ሁለት ቬሎ ይጠቀማሉ። ቢያንስ በቃ ማለት ይሄ ሰርግ ፕሮግራም ሳይኖራቸው ምናምን እንኳን ብለን ብንል በትንሹ ለስቱዲዮና ለመስክ ሁለት ቬሎ ይጠቀማሉ። በጣም ከሰፋ ግን ሰርግ ፕሮግራም ካለው ሰርግ ላይ ራሱ እስከ ሶስት ቬሎ ድረስ እየተለበሰ ነው በአሁኑ ሰዓት ማለት ነው። ይችኛዋ እንደምታየት እጀ ጉርድ ነች። ፒትልስ ነገሮች ፋሽን ሆነዋል አሁን ላይ። ሲንደሬላ ቀለል ያለ ሲንደሬላ ነች። እችኛዋ ደግሞ ኤሼፕ ከሚባሉት ቬሎች ውስጥ ነች። እችኛዋ ተጎታች ነች። ከኋላ ረዘም ያለ ተጎታች አላት። እጀ ጉርድ ነች። እችኛዋ ደግሞ ከለር ቬሎች አሉ እንደምታቸው። ይሄኛው እጁ ላይ የሚገባ እንደዚህ የሆነ ጓንት አለው። ከለር ቬሎ ነው ይሄ። መስክ ላይ ሲለብስ በጣም ነው የሚያምረው። ከሙሽራ ጋር የሚሰራ ስራ ስለሆነ ብዙ ገጠመኞች ይኖራሉ። በሰርግ መካከል ያው ቬሎሽ የሚበላሽበት አጋጣሚ አለ። አንዳንዴ አሁን የሆነ ጊዜ ላይ በሻማ ተቃጥሎ የመጣ አዲስ ቬሎ አለ እና አንዳንዴ ያጋጥማል ለዚህ አይነት ነገሮች ሰርግ ላይ። ግን ያው ከሙሽሮቹ ጋር በመነጋገር እሱን እንፈተዋለን። ከዛ በተጨማሪ ግን ከሙሽሮች ጋር ለቬሎ ኪራይ ብለው መጥተው በዛ ተግባብተን ጓደኛ የሆንን ቤተሰብ የሆንን እስካሁንም እንጠያየቅ በጣም ብዙ ሙሽሮች አሉና እግዚአብሔር ይመስገን ደስ ይላል። ታምራለሽ በጣም ታምራለሽ የወይን አበባ ያደያ መስለሽ ሙሽሪት ቆንጅዬይቷ እንደ ፀሐይ በራሽ እንደ ጠዋታ። በመጀመሪያ ፍላጎታቸውን በደንብ ቢያውቁ ምንሽ አንዳንድ ጊዜ ብዙ ሙሽሮች ላይ የማየው ነገር ከመጡ በኋላ ይሄ በጓደኛ ምናምን ኢንፍሉዌንስ የመደረግ ነገር አለው እና አንዲት ሙሽራ መታ ቬሎዋን ከኔ ጋር ያምራል ይሄዳል የሚለውን ነገር መጀመሪያ ምን ብለብስ እንዴት ነው አንዳንድ ያለ ከብዙ ሴቶች ልጅ ሆነውም ድሪም የሚያደርጉት አይነት ነገር አለ እና እንደሱ አይነት ፍላጎታቸውን በደንብ ቢያዳምጡ። አንዳንዴ ኦልሬዲ ተከራይተው ወስነው ከጨረሱ በኋላ ቁጭ ብለው ሲያስቡት ይሄ ባይሆን እኮ ኖሮ እንደዚህ ባይሆን እኮ ኖሮ የሚሉት ነገር ስላለ ይሄ በጓደኛ ጥሩ ነው እኮ የቤተሰብ ምርጫ የጓደኛ ምርጫ እንዳለ ሆኖ ግን ከሱ በተጨማሪ ደግሞ በደንብ የራሳቸውን ፍላጎት አዳምጠው ቢመጡ። ሰርጋቸው ዛሬ ነው ዛሬ ዛሬ ነው ዛሬ ዛሬ ነው ዛሬ ይባረክ ይብቃ ለፍሬ ይብቃ ለፍሬ ይብቃ ለፍሬ ለዛ ሴታን ጭብጨባ ሴታን ጭብጨባ ሴታን ጭብጨባ። እዚህ ጋር እንደምታያቸው መርሜድ ቀሚሶች ናቸው ያሉት። እችኛዋ እንደውም ብትሞክሪያት በጣም ደስ ይለኛል። ሊታቸብላላት እንደምታያት በጣም ሻይኒ ነች እና የሚያምር ነገር አላት። ቼክ ታደርጊያታለሽ፣ ትሞክሪያታለሽ። እችኛዋም እንደዚሁ እጀ ሙሉ መርሜድ ነች። ቅድም ሲምፕል የሆኑ መርሜዶች ያልኩሽ ደግሞ ልክ እንደነዚህ አይነት ናቸው። አንዳንዴ ሙሽሮች በጣም ሲምፕል ሆነው ሲምፕል ግን ኤሌጋንት ሆነው መታየት ስለሚፈልጉ እንደነዚህ አይነት መርሜዶችንም ምርጫቸውም ያደርጓሉ እና
ያው እንደ ሙሽሪት ምርጫ ከሷ ሰውነት ጋር በሚሄድ መልኩ ለሷ ፊት የሚያደርጋውን ቬሎ መርጠን ሙሽሮቻችንን ሞሽራለን ማለት ነው። ከዛ በተረፈ ደግሞ ያው ቬሎቹ እንደሚፈለገው የፕሮግራም አይነት እንደ ቬሎቹ አይነት ዋጋቸው ይለያያል ማለት ነው። ይሄኛው ብለን ፊክስድ ያደረግነው ፕራይስ ሳይሆን ያው የኛ ጋር ገበያ ኔጎሼብልም ስለሆነ በተቻለ መጠን እንደ ፕሮግራማቸው እንደ ቬሎ አይነት ተመጣጣኝ ዋጋ እንሰጣቸዋለን ለሙሽሮቻችን። እዛ ጋር እንደምታያቸው ደግሞ ካባዎች አሉ፣ የተለያዩ የሚዜ ልብሶች አሉ። ይሄኛው ተጎታች ነው፣ ለሴቷ ተጎታች ይሆንና የወንዱ ደግሞ ኖርማል ሳይዝ ይሆናል ማለት ነው። እንግዲህ ተመልካቾች ዞር ዞር እያለን የተለያዩ ቬሎዎችን ማየታችንን ቀጥለናል። የሰርግ ስነ ስርዓት ያለ ቬሎ ፈጽሞ የማይታሰብ ነገር የታወቀ ነው። ቀደም እንደነገራችሁ እንግዲህ በመዲናችን አዲስ አበባ እዚሁ በሙሽሮች ምርጫ ቬሎዎች እየተሰሩ መሆናቸውን ነግረናችሁ ነበር። አሁን የምናስቀኛችሁ ይሄንን ነው። አብራችሁ ቆዩ። ሰላም፣ እንዴት ነሽ? ሰላም፣ እንዴት ነሽ? እንኳን ደህና መጣሽ። ቴድራ እባላለሁ። የቴድራ ዲዛይን ክሬዲት ዳይሬክተር እና ሲኦ ነኝ። የምናተኩረው ሞደርን የሆኑ ልብሶች ላይ ነው። ሶ የሚዜ ልብስ፣ የሙሽራ ልብሶችን፣ ኢቨንት ልብሶችን ታዳሚ ሆነው የሚመጡ ሰዎች ደግሞ ማሰራት የሚፈልጉ ሰዎች አሉ። ለነሱ ከስተም ሜድ ልብሶች ነው የምንሰራ። በተለይ ቀሚሶች ላይ እናተኩራለን። እኛ ከጀመረን አንድ አራት ዓመት ስራው ላይ ስድስት ዓመት ቆይተናል። ሶ ቬሎን ከጀመረን አንድ አራት ዓመት ይሆነናል። ትንሽ ከባድ ነበር መጀመሪያ ላይ ስንጀምር፣ ግን አሁን ላይ እየተለመደ እየመጣ ነው። ብዙም አዳዲስ ዲዛይነሮች እየመጡ ብዙ አይነት ቬሎ ማሰራት እየጀመሩ ነው። ሶ አሁን ላይ ትንሽ ተለምዷል። እንደ በቂ አይደለም፣ ግን አሁን ላይ ትንሽ ተለምዷል ብዬ አምናለሁ። እኛ ስንጀምር ግን አልነበረም። እኔ ብዙ ጊዜ ሚዜ ይሆኛለሁ፣ በጣም ብዙ ጊዜ ፕላስ፣ ይሄ ትንሽ ፕላስ ሳይዝ ስትሆኝ አይገኝም ሳይዝ ስፔሻሊ ለሚዜ አይገኝም። ሶ ስንጀምር አጀማመራችን የነበረው የሚዜ ልብስ መስራት ነበረ። ሶ ሁሉም ቦዲ ታይፓችን ስለሚለያይ አንድ ሰው የፈለገውን ሌላኛው ሰው ላይፈልግ ይችላል። ሶ ሳይዝ እዚህ ጋር አጣበቀኝ፣ እንደዚህ ሆነብኝ። ሶ አሁን የመጡት ትሬንዶችም ነበሩ የዛሬ ሁለት ዓመትም ስለነበሩ ከላይ የተለያየ ከታች አንድ አይነት አድርገው የሚሰሩ አሉና እንደ የምርጫቸው እንደ ሰው እንድንሰራላቸው አስበን በሆነ ሰርግ ነው የጀመርነው። እኔ በጓደኛዬም ሰርግ ነው የጀመርኩት እና ከዛ ስናየው ደግሞ ሞር ቬሎም ላይ ለካስ ብዙ ሰው ይፈልጋል። ሳይዝ አያገኝም፣ እንደ ፍላጎቱ አያገኝም። ፎቶ ላይ አይቶ ከተማ ላይ ቢፈልግ አያገኝም፣ ውስን ነገር ነው የሚያገኘው። ከዛ ደግሞ አንድ ሰው የለበሰውን አንድ ሰው ለብሶት ነው የሚታየው እና ኦልሞስት ተመሳሳይ አሁን ነው ሞር ለኪራይ እየመጣ የመጣው እንጂ ልብስ ያኔ አንድ አይነት ተመሳሳይ ልብስ ነው ያለው እና ለየት ያለ ነገር መልበስ የሚፈልግ ሰው ለእነሱ ፕሮቫይድ ለማድረግ ነው የጀመረው። ዋጋቸው ፌር ነው ባይነኝ እኔ። ምክንያቱም አንደኛ አዌርነሱ እንዲኖር የምፈልገው ኢትዮጵያ ላይ ከስተም ሜድ ሲሆን የሚቀንስ ይመስለዋል። አሁን ማስ ፕሮዳክሽን ላይ ሲሆን በብዛት የሚመረት ሲሆን ጨርቁ በብዛት ነው የሚገዛው፣ በብዛት ነው የሚመረተው። ሶ በጣም ቺፕ ነው የሚሆነው። ሶ እንደሱ አይነት ሲሆን እና ደግሞ አንቺ በግልሽ እቺ ብለሽ ከዲቴል አንጻር
እንትና ያ አይዲያ ያመጣሽ ለካንቺ እንደምትፈልጊው ደሞ ሲሰራልሽ መወደድ መቻል አለበት ትንሽ ምክንያቱም ብዙ ነገር ማስ በማስ አይደለም ይገዛው ለዛ ሰው ብቻ ነው ያጫርቅም ይገዛው ሚሰራውም ለዛ ሰው ብቻ ስለሆነ ካስተም ሜድ ሲሆን ትንሽ ይጨምራል ግን ከሞላ ጎደል ከ35000 ብር ጀምሮ አሁን ካረንትሊ ባሁን ባለው ጊዜ ከ35000 ጀምሮ እስከ 100 ምናምንም ይደርሳል እንደዛም ይደርሱት ጫርቆች እንተናቸው ከቱርክ የሚመጡ ጫርቆች አሉ ሃንድ ቤድድ የሆኑ አሉ በእጅ ተወጥሮ ጨሌያቸው የሚገባ አለ በማሽን የሚገባ አለ ጨሌ ብርቅቅ የሚረግፈው ሳይሆን ጨሌ አክቹዋል ጨሌ ያላቸው ልብሶች አሉ ሶ እነሱ ሲመጡ ቀረጥ አለው ማስመጫ አለው ስለዚህ ሱን ሱን በዶላር ነው የሚከፈለው ሱሱ ሲሆን ወደ 100 ምናምን ይደርሳል እዚህ ደግሞ ዱባይ ከዱባይ የሚያመጡ ሰፕላየሮች ስንወስድ ደግሞ ከ35 ጀምሮ እስከ 60 ምናምን ይደርሳል ማለት ነው አይቲን ሁላችንም ጋር አጋጥሞናል ብዬ አስባለሁ ኮሮና ጊዜ የነበረ ገጠመኝ ነው ሶ እንደጀመረን ኦልሞስት ከጀመረን ትንሽ ጊዜ ከሄደ በኋላ ነው ይሄ ነገር ያጋጠመን አንድ ሶስት ሰርጎች ተሰርዘዋል ኦሬዲ ጫርቁ ተገስቶ ተጀምሮ የነበሩ ሰርጎች ሰርዘውብኛል ሶ እነሱንም እኔም በአገር የመጣ ስለሆነ ምንም ማረክ ስለም ባይቻል ኦሬዲ አንደርስታንድ አድርገናቸው ያለፍናቸው አሉ አንዳንድ ሰው የራሱን ቦዲ ማያቅሰው አለ ቅርጹንም ማያቅሰው አለ ሶ አሻንጉሊት ላይ ወይ ሞዴል ላይ ያየውን ነገር እሱ ላይ ያምራል ብሎ የሚያስብ ብዙ አይነት ሰው አለ በዚህ አጋጣሚ እንደውም ማስተላለፍ የምፈልገው ፎቶ ላይ ያለው ነገር ፕሮሞሽን ነው ስለዚህ ፕሮሞሽን ደግሞ ፎቶ ላይቲንግ አለው ካለር ኤዲቲንግ አለው ሞዴሏ ተመርጣ ነው ያለው ስለሰው አትራክት እንዲያደርግ ተደርጎ ነው የሚሰራው ሶ እኛ ጋር ሲመጣ እንደሱ አይሆንም ነው በአካል እንደሱ አይሆንም ስለዚህ እንደሱ አስቦ የሚመጣ በጣም ብዙ አይነት ሰው አለ እንደዚህ አይነት ገጠመኞች ብዙ አሉ ብዙ ጊዜ እኛ ኤክስትራም ለከስተመሮቻችን እንሄዳለን አሁን ከተነጋገርነው ውጪ አሁን ለምሳሌ ይሄ ቢጨመርልኝ ብሎ ከፍቶት ማየት አንፈልግም because ከስተመሩ ይበልጣል ነገ አንድ ሰው word of mouth ነው ደግሞ ኢትዮጵያ ላይ ትልቅ ፕሮሞሽን የሚሰራው ከሴሌብሪቲ ፕሮሞሽን ውጪ ስለዚህ ያ ሰው ተደስቶ መሄዱ ነገ ሌላ ሰው ያመጣል ብለን ስለምናስብ እስከመጨረሻው ደስ ስኪላቸው ምን ይችላልን እናረጋለንና ደስ ብሏቸው አመስግነው ሲወስዱ አንዳንድ ስጦታ ይዘው የሚመጡ አሉ ተናዶም ከቤቱ ሊመጣ የሚችል ሰው አለ ደስ ብሎቱም ሊመጣ የሚችል ሰው አለ ኃይለኛም የሆነ ሰው አለ ስለዚህ ሁሉንም ሰዎች ባላቸው በባህሪያቸው ማስተናገድ ትንሽ ይከብዳል ግን ጥሩ ነው ደስ የሚል የምትወዱ ስራ ከሆነ ማታራ ያረጋል ሙሽሮቹ ደዚህ ሲመጡ እንዲያቆ መፈልገው ነገር አንደኛ የሚፈልጉትን ታይፕ ወስነው ቢመጡ የተሻለ ነው because መርሜድ ይፈልጋል ሲንደሬላ ይፈልጋል ኤላይን ይፈልጋል ብዙ አይነት ፍላጎት ያለው ሰው አለና እሱን ወስነው ካልመጡ እኛም ለማማከር ትንሽ ይከብደናል ሁሉም ቦታ ነው ምን ሄደው ማለት ነው ይሄኛ ይሻላል ያኛው ያያልን ጊዜያችንን ነው እንተምንለው ስለዚህ ሐሳባቸውን መግለጽ ይችላል ቢመጡና ቢያቁ የሚፈልጉትን ነገር መጀመሪያ እሱ የተሻለ ነው ይያስባለው ሲመጡ ደግሞ ሙሽሮቹ ራሳቸው ሰዓት ይሄ የችኮላ ሆኖ ባይመጡ ደግሞ እሱን አውቀው ቢመጡ ጥሩ ነው because ብዙ ጊዜ በችኮላ ሲሰራስ ደስ የሚል ነገር ላይ ወጣው ይችላል ከብዙ ሰው የዛ ሰው ብቻ ተዛ ሳይሆን ሚኖርን የብዙ ሰው ስለሚኖር የብዙ ሰውን ባለው በሰዓቱ ስለሆነ ምናስተናግደው እንደዛ አውቀው ቢመጡና የሚፈልጉትን አውቀው ቢመጡ የተሻለ ነው ብዬ አስባለሁ ለመስክ ደግሞ ብዙ ጊዜ ከለር ያላቸው ልብሶች ይፈልጋሉ ከለር ያላቸው የመስክ ልብሶች ለሙሽሮች ማለት ነው ሶንሱንም እንሰራለን ሞስሊ ኢንስታግራም ላይም ቲክቶክ ላይም ቼክ ማድረግ ይቻላልና አሉ ብዙ አይነት አሉ ስፔሻሊ የሻምፓይን ከለር ምናምን የሚባለው ለሰርግ መልበስ ይከብዳልና ለመስክ ብዙ ጊዜ ሙሽሮች ያሰራሉ እንደውም የመጀመሪያ ቬሎ ደግሞ አለ እኔ ጋር ነው ታዩታላችሁ በጣም ነው ደስ ያለኝ ተሰርቶ ልጅቷ ወዳው ጓደኛዬ ነበረች አጋጣሚ ወዳው ስትወስደው በጣም ነው ደስ ያለኝና ታዩታላችሁ እንግዲህ የዛሬ 4 አመት የተሰራ ቬሎ ነው እንግዲህ ተመልካቾች
ምርቶች ከቬሎ ክራስቶ በትዛዝ እስከሚዘጋጁ የሙሽራ ቀሚሶች ድረስ ያደረግነው ቅኝት የተከታተላችሁትን ይመስል ነበር። አብራችሁ ቆይታ ያደረኩት ራሂል አብደላ ነኝ።